ሰላም ምርጦቼ እንዴት ናችሁልኝ? ዛሬ ያብዛኞቻችንን የልጅነት ጊዜ ጣፋጭና አይረሴ ትዝታዎችን ጥለው ካለፉ ተዋናዮች መካከል ጎልቶ የሚወጣውን በመላው ዓለም እጅግ ተወዳጅነትና ትልቅ ቦታ የሚሰጠው የቻይናዊው ተዋናይ የጃኪ ቻንን የህይወት ታሪክ አጠራ አድርጌ አስቃኛቸዋለሁ። ከዛም በተጨማሪ ጃኪ ኢትዮጵያ በመጣበት ወቅት የተናገረውን አስገራሚ ንግግር ወደኋላ መልሼ አስቃኛቸዋለሁ። ከመግቢያው በኋላ እስከመመለስ ሰብስክራይብ ያረጋችሁ ሰብስክራይብ እና የደውል ምልክቷን ተጫኑ። ሰብስክራይብ ያላረጋችሁ ደግሞ ላይክ በማድረግ ቪዲዮን ጀምሩት። የአውሮፓና ቆጣጣር 1950ዎች ውስጥ የቻይና የርስበርስ ጦርነት በተስፋፋበት በሰቆቃው ዘመን ቻርለስ እና ሊሊ ቻን የተባሉ ባልና ሚስቶች ወደ ሆንግ ኮንግ ሸሽተው 1954 ዓመተ ምህረት ላይ አንድ ህፃን ወለዱ። ህፃኑ ያኔው ቻንግ ኮንግ ሳንግ ያሁኑ ደግሞ ጃኪ ቻን ነበር። ጃኪ 5 ዓመቱ ላይ በሚሰራቸው አክሮባቶች አባቱ ፓኦ ፓኦ የሚል ቅጥያ ስም አወጡለት። የስሙም ትርጉም ተንከባላይ ኳስ ይሰኛል። ጃኪ በሆንግ ኮንግ አንደኛ ደረጃ ትምህርቱን እየተማረ ዝቅተኛ ውጤት በማምጣቱ ከትምህርቱ ወደቀ። ቤተሰቦቹም ከዚህ በኋላ ሰው አይሆንም በሚል ተስፋ መቁረጥ ከትምህርት ቤቱ አስወጡት። የጃኪ ቤተሰቦች በዝቅተኛ የኑሮ ደረጃ ላይ የሚገኙ ሲሆን አባቱ የኤምባሲ ምግብ አብሳይ ነበሩ። ከአመታት በኋላም የጃኪ ቤተሰቦች ጃኪ ለአሁኑ ስኬቱ መሰረት የሆነውን የትወና ትምህርት እንዲማር በ7 አመቱ ቻይና ውስጥ የሚገኘው የፔኪንግ ኦፔራ አካዳሚ አስገቡት። ጃኪም ተፈጥሮ የቸረችውን መክሊቱን በማግኘቱ ደስተኛ ሆኖ የትወናና የሙዚቃ ትምህርቱን ለአመታት ከወሰደ በኋላ በማርሻል አርትና በአክሮባት ከ10 አመት በላይ ሰልጥኖ አሪፍ ውጤት በማሳየቱ በጊዜው የሚወጡ ፊልሞች ላይ ስታንትማን ሆኖ እንዲተውን በር ተከፈተለት። ስታንትማን ማለት አንድ ተዋናይ መስራት የማይችላቸውን ከባባድ እንቅስቃሴዎች ተዋናዩን መስሎ በፊልሙ ላይ መተወን ማለት ነው። ከጊዜያት በኋላም የፊልም ዳይሬክተሮች አይናቸውን ወጣቱ ጃኪ ላይ ጥለው መሪ ተዋናይ አድርገው ጃኪን ማሰራት ጀመሩ። የቻይና ህዝቦችም ብሩስሊን የሚተካ ተዋናይ ዳግም ከሀገራችን ቻይና ተፈጥሯል ሲሉ ጃኪን ማሞካሸት ጀመሩ። የፊልም ዳይሬክተሮችም የህዝቡን አስተያየት ተመርኩዘው ጃኪን እንደ ብሩስሊ አክት እንዲያደርግ ጫና ቢያደርጉበትም ጃኪ ከራሱ እንቅስቃሴ ወጥቶ የብሩስሊን እንቅስቃሴ መላበስ አልሆናለው። በመቀጠልም ጃኪ እንዲህ ሲል ለዳይሬክተሮች በምሬት ተናገረ። እኔ ጃኪ ነኝ። ጃኪ ደግሞ መሆን የሚችለው ራሱን ጃኪ ነው። ስለዚህ ከዚህ በኋላ እንደ ጃኪ እንጂ እንደ ብሩስሊ አክት እንዳደርግ አትጠይቁኝ አላቸው። በመቀጠልም ጃኪ ራሱን ችሎ በመላው ዓለም ያልተለመዱ የአክሽን ኮሜዲ ፊልሞች ላይ ትኩረት አድርጎ ብሩስሊን ሳይሆን ጃኪን ሆኖ ዳግም ወደ ህዝቡ ብቅ አለ። በወቅቱ ከሰራቸው እጅግ ተወዳጅ ፊልሞቹ መካከል የኩንግፉ ኮሜዲ ሆነውን ድራንክ ማስተር የተሰኘ ተወዳጅ ፊልም ሰራ። ከአመት በኋላም ትልቅ ገቢና ትልቅ ዝናን ያገኘበትን ዘያንግ ማስተር የተሰኘውን ፊልም እንደ አውሮፓውያን አቆጣጠር 1980 ዓመተ ምህረት ላይ ሰራ። ጃኪም በ1980ዎቹ ውስጥ በቻይና ትልቅ ተወዳጅነት ያገኘበት ዘመን ነበር። በመቀጠልም ጃኪ በመላው ዓለም ተደራሽ ለመሆን ዓለም አቀፍ ፊልሞችን መስራት ጀመረ። ከነዚህ ውስጥም በ1998 ዓመተ ምህረት ሁ አም አይ የተሰኘ ፊልም ቢሰራም ፊልሙ እምብዛም ትኩረት ሳይሰጠው ቀረ። በመቀጠልም ጃኪ ተስፋ ሳይቆርጥ በ1997 ዓመተ ምህረት ሚስተር ናይስ ጋይ የተሰኘ ፊልም ሰርቶ በመላው ዓለም ከመወደዱ የተነሳ የቦክስ ኦፊስ የፊልም ሰንጠረዥ ውስጥ እስከ መካተት ደርሶ ነበር። ከአመታት በኋላም ጃኪ ከክሪስ ትራከር ጋር ሆኖ ራሻውርስ የተሰኘ ፊልም ሰራ። ራሻውርስም ተወዳጅነት በማግኘቱ በተከታታይ 2 እና 3 ተሰራለት። ጃኪም በሶስቱም ፓርቶች የተሳተፈ ሲሆን በፊልሙም በመላው ዓለም አድናቆትና ዝናን አትርፎበታል። ጃኪ በአንድ ወቅት እንዲህ ብሎ ነበር፣ ከሰራዋቸው ፊልሞች ውስጥ ብዙም ደስተኛ ያልሆንኩባቸው ለገንዘብ ብዬ ከሰራዋቸው ውስጥ ራሻውርስ አንዱ ነው ሲል ተናግሯል። በመቀጠልም 2007 ላይ
ብዙዎቻችን ደጋግመን ያየነው ሌላው የልጅነት ጊዜያችን ድምቀት ከሆነው የፊልም ተዋናይ ከጄትሊ ጋር በመጣመር ዘ ፎርቢደን ኪንግደም የተሰኘ ተወዳጅ ፊልም ሰርቷል። ጃኪ ካመት በኋላ 2008 ላይ ኩንግፉ ፓንዳ በተሰኘ አኒሜሽን ፊልም ላይ በደምጽ ተውኗል። በመቀጠልም በመላው ዓለም እጅግ ተወዳጅነት ያገኘው 2010 ላይ ከዊል ስሚዝ ልጅ ከጄደን ስሚዝ ጋር በመሆን ዘካራቴ ኪድ የተሰኘ ተወዳጅ ፊልም ሰራ። 2012 ላይም ጄኪ የእድሜውን መክፋት ተከትሎ ከአክሽን ፊልሞች ራሱን ማግለሉን ይፋ አደረገ። ጃኪ በእኛ በኢትዮጵያኖች የዘመን አቆጣጠር 2006 ላይ የተመድ የምግብና የእርሻ ልማት ፕሮጀክቶችን ለመጎብኘት ወደ አገራችን ኢትዮጵያ መጥቶ ነበር። በቶቶት የባህላዊ አዳራሽ ከአንድ ሰዓት እስከ 3 ሰዓት ቆይቶ የኢትዮጵያ ባህላዊ ምግቦችንና መጠጦችን ቀምሶ በስክስታ ትከሻውን ከፈተሸ በኋላ እንዲህ ሲል አስተያየት ከአደራ ጋር ሰጠ። የዓለም ውዝዋዜ በሂፕሆፕ ተውጧል። የኢትዮጵያ ውዝዋዜ እስክስታ መለያችሁ ነው። አደራ እንዳበረዙት ብሎ ወደ ማደሪያው ሆቴል አመርቷል። ጃኪ ቻን ኢትዮጵያ ምድር እያለ እንዲህም ተናግሮ ነበር። ህፃናት ተርቦ ሳይ መፈጠሬን እጠላለሁ። የኢትዮጵያ ህፃናት ፈገግታ አይጠገብም። የኢትዮጵያ መንግስት ታስክ የማያስከፍለኝ ከሆነ የተለያዩ እርዳታዎችን ለማድረግ ቃል እገባለሁ። የኢትዮጵያ መልካ ምድር መልካችሁ ነው። ይህን ገጽታችሁን ማስተዋወቅ ይጠበቅባቸዋል። ይህን ደግሞ እንደ አትሌት ኃይለ ገብረስላሴ ባሉ በዓለም ታዋቂ አይከኖቻችሁን በመጠቀም ማስተዋወቅ ይጠበቅባቸዋል ሲል አስተያየቱን ሰጥቷል። ጃኪ ቻንም ለጉብኝት ወደ ሐዋሳ ባቀናበት ወቅት በኃይሌ ሪዞርት አርፎ ነበር። ሻለቃ አትሌት ኃይለ ገብረስላሴም የጃኪ ቻንን 60ኛ ዓመት በማስመልከት ኬክ አሰርቶ አብረው ቆርሰዋል። ጃኪ በአክሮባቶቹ፣ በአስቂ ትወናዎቹ፣ በካራቴዎቹና ዓለማችን ላይ ያሉ የፊልም ተዋናዮች የማይደፍሯቸውን ከባባድ እንቅስቃሴዎችን በድፍረት በማድረጉ ጃኪ የምንጊዜውም ምርጡ አክተር አስብሎታል። ከነዚህ በተጨማሪ ጃኪ ድምፃዊ ሲሆን የካንቶ ፖፕና የማንዶ ፖፕ ኮከብ ነው። ጃኪ በርካታ የሙዚቃ አልበሞችን አውጥቷል። ለሚሰራቸው ፊልሞችም የማጀባ ሙዚቃ ሰርቷል። ጃኪ ከ1984 ዓ.ም ጀምሮ 20 አልበሞችን ያወጣ ሲሆን አልበሞቹ ውስጥም በካንቶኒስ፣ በማንዳሪን፣ በጃፓንኛ፣ በታይዋንና በእንግሊዘኛ ቋንቋ ዘፍኗል። ከነዚህም በተጨማሪ ጃኪ በአኒሜሽን ፊልሞችና በቪዲዮ ጌሞች በድምጽ በመሳተፍ ድንቅ ብቃቱን አሳይቷል። ጃኪ ከ1960ዎቹ ጀምሮ ከ150 በላይ ፊልሞች ላይ ሲተውን ስታንትማን ወይም ተተኪ ተዋናዮችን በሚሰራባቸው ፊልሞች ላይ ሳያካትት ከባባድ አስፈሪ እንቅስቃሴዎችን በቀረጻ ላይ በድፍረት በማድረጉ ብዙ ጊዜ ከሞት የተረፈባቸው አጋጣሚዎች ነበሩ። እኒህም ተደምረው ጃኪን የምንጊዜም ምርጡ ተዋናይ አስብለውታል። ጃኪ የቻይና ሕዝቦች እጅግ የሚወዱትና የሚያከብሩት በመሆኑ 2013 ላይ የቻይና ሕዝብ የፖለቲካ አማካሪ ኮንፈረንስ ውስጥ የሚያገለግል የፖለቲካ ወንበር ተሰጥቶታል። ጃኪ በ2004 ላይ የዩኒሴፍ የበጎ ፍቃድ አምባሳደር ሆኖ ሲሾም 2006 ላይ ደግሞ እኔ ከሞትኩ በኋላ ያለኝን ግማሹን ሀብት ለእርዳታ ድርጅቶች ይዋል ሲል ከመሞቱ አስቀድሞ ተናዟል። ምርጦቼ፣ የታላቁን ተዋናይ የጃኪ ቻንን የህይወት ታሪክ በዚሁ አብቅቼ በቀጣይ ባሪ ቪዲዮ እስከምመለስ ሰላሙን ሁሉ እየተመኘው ተሰናበትኳችሁ።